በፈጠራቸው የተጸጸቱ አስር የፈጠራ ባለሙያዎች ቱካ ማቴዎስ። የፈጠራ ባለሙያዎች አንድ ነገር ፈጠሩ ማለት በመጨረሻው ጥይት ደስተኛ ናቸው ማለት አይደለም። ለዛሬ በፈጠሩት ፈጠራ ውጤት የተጸጸቱ አስር ባለሙያዎች ባለቤት የፈጠራ ባለሙያዎች እናያለን። አንደኛ ጄሮበርት ኦፕንሃይመር የአቶሚክ ቦምብ። በሁለተኛው የዓለም ጦርነት ወቅት የሎስ አላሞስ ላብራቶሪ ዳይሬክተር በመሆን የአቶሚክ ቦምብ መፍጠሩ የተመሰከረለት ጄሮበርት ኦፕንሃይመር ነው። ከግራ ክንፍ ድርጅት ማህበራት ጋር የቀደሙ ግንኙነት ቢኖሩትም ኦፕንሃይመር በጦርነት ውስጥ አንድ ሚና ለመጫወት የተሰጠውን እድል በደስታ ተቀበለ። በኋላ ግን ስለ ቦምቡ የተደባለቀ ስሜት ተፈጠረበት። ቦምቡ ስለ መስራቱ ምንም አልጸጸትም። እኛ እንዴት እንደተጠቀምበት ለምን እንደተከሰተ ተረድቻለሁና አብሬያቸው የሰራቸው ሰዎች ምንም አይነት ውሳኔ ቢያደርጉ አመስጋኝ ነኝ። ግን በትክክል ተሰርቷል የሚል ስሜት የለኝም። የጃፓን የመጨረሻ ጊዜ የጃፓን እጅ እንድትሰጥ የሚጠይቀው ፖትስዳም አዋጅ ስነ መለኮታዊ ገጽታዎች የተሞላ ነበር። መንግስታችንን ቦምብ ምን ማለት እንደሆነ ለዓለምና ለጃፓን በመናገር የበለጠ አርቆ አስተዋልና ግልጽ የሆነ እርምጃ መውሰድ ነበረበት ብሏል። የአልበርት አንስታይን ጸጸት። አልበርት አንስታይን ቦምቡን እንዲቻል አደረገ እንጂ ትክክለኛ መሳሪያዎችን በማምረት ረገድ ምንም ሚና ያልነበረውና ያን ያህል የሚባል አልነበረም። ነገር ግን ጀርመን በሁለተኛው ዓለም ጦርነት አጋሮች ላይ ለመጠቀም የአቶሚክ ቦምብ ለመፍጠር እየሞከረች እንደሆነ ያምን ስለነበር ለአሜሪካው ፕሬዝዳንት ሩዝቬልት የአሜሪካን ምርመራና ለማምረት እንዲደግፍ ደብዳቤ ፈርሟል። ከዓመታት በኋላ ተጸጸተ። ጀርመኖች የአቶሚክ ቦምብ በማምረት እንደማይሳካላቸው ባቅኖሮ አለ አልበርት፣ ጣቴን በጭራሽ ለፊርማ አላነሳም ነበር። ሁለተኛ ሚካኤል ክላሽንኮቭ ኤኬ 47። ክላሽንኮቭ በስሙ የሰየመውን ጠመንጃ ለሩሲያ ጦር ሰርቷል። በሁለተኛው ዓለም ጦርነት ማብቂያ ላይ በጦርነት ውስጥ አስከፊ ጉዳቶችን ከተመለከተና ራሱ ከተጎዳ በኋላ ግን በገዛ ስሙ መሸማቀቅና መጸጸት ጀመረ። በወቅቱ የሚገኙትን የጅምላ ማምረቻ ዘዴዎች በመጠቀም በርካሽ ሊሰራ የሚችል ቀላል አውቶማቲክ ጠመንጃ እንዲሁም ተነድፎ ተሰራ። ክላሽንኮቭ እንደ አውሮፓውያን አቆጣጠር በ2014 የሞተው ሚካኤል ክላሽንኮቭ ፈጠራው ከማንኛውም የጥይት ጠመንጃ የበለጠ ለሚሞቱት የሰው ልጆች ተጠያቂ መሆኑን ለማየት ረጅም እድሜ ኖሯል። እንደ አውሮፓውያን አቆጣጠር በ2010 ለሩሲያ ኦርቶዶክስ ቤተክርስቲያን ኃላፊው በጻፈው ደብዳቤ ላይ እንዲህ ይላል፣ ጠመንጃዬ የሰዎችን ሕይወት ከገደለ ጠላቶቼ ቢሆኑም እኔ ኦርቶዶክስ እምነት ተከታይ ነኝ፣ ለሞታቸው ተጠያቂው እኔ ነኝ። ሶስተኛ የቲምበርነስ ሊ ድርብ ህዝባር ሰርቲን ኤችቲኤምኤልን ሲያዳብር እና ዓለም አቀፍ ድርን ሲፈጥር ለሁላችንም ያደረገው ነገር ግምት ውስጥ በማስገባት ለፈጠራው ረብጣ ዶላር አግኝቷል። በድምሩ ላይ ምንም አይነት ትልቅ ጸጸት ቢኖረውም እሱን ይቅር ለማለት በጣም አንቸገርም። እሱ ግን ተጸጽቻለሁ ብሏል። ታዲያ ጸጸቱ ምን ላይ ነው? ጸጸቱ የሚመነጨው በሁለት እዝባሮች ምክንያት ብቻ ነው። በየብር አድራሻው መጀመሪያ ላይ ያሉት አግድም ሁለት እዝባሮች በእርግጥ በደንብ ከታሰበበት እዝባሮቹ አያስፈልጉም። ቢዝነስ ኢንሳይደር እንደገለጠው ሁለቱ እዝባሮች እንዳይኖሩ መንደፍ እችል ነበር ብሎ ተጸጽቷል። አራተኛ ኢታን ዙከርማን ብቅ ባይ ማስታወቂያ። ብቅ ባይ ፖፕአፕ አድቨርት ማስታወቂያ በተደጋጋሚ ሳይፈለጉ ሲመጣና ከጀርባው ያለውን ይዘት ወይም እየሰሩ የነበሩትን ስራ ሲያደበዝዝ በብስጭት ኮምፒውተር ስክሪኖ ላይ በንዴት ጮህ ያውቃሉ።
የዛን ስልቺ የማስተውቀነት ዙከርማን ተጠያቂው ሰው ነው። አሁን በማሳቹሴት የቴክኖሎጂ ኢንስቲትዩት የሲቪክ ሚዲያ ማዕከል ኃላፊ ዙከርማን ለአትላንቲክ ባለፈው ዓመት የኢንተርኔት ኦሪጂናል ህጥረት በሚል ርዕስ መጣጥፍ ጽፎ በዚህም አሰልቺና አስቀያሚ የማስታወቂያነት ሙሉ ኃላፊነት ወሰደ። በወቅቱ የውል አስተናጋጅ ትራይፖድ ተቀጣሪ ሆኖ ሲሰራ የነበረው ዙከርማን ለተጠቃሚዎች ነጻ ድረገጾች ያቀረበው ኩባንያው ገቢ የሚያስገኝበትን መንገድ በመፈለግ 5 ዓመታትን እንዳሳለፈ ገልጿል። በወቅቱ የገንዘብ ምንጫችንን ያደረግነው የንግድ ሞዴል ማስታወቂያዎችን ነበር። የኛ ሞዴል የተጠቃሚዎችን የግል መነሻ ገጾች መተንተን፣ ፍላጎታቸውን ማወቅ ነበር። ስለዚህ እኛ በተሻለ መልኩ ማስታወቂያዎችን ለእነሱ ኢላማ ማድረግ እንችላለን። በዚህ ሂደት ላይም በማስታወቂያ ስራ ውስጥ በጣም ከሚጠሉት መተግበሪያዎች አንዱን መፍጠር ችለናል። ብቅ ባይ ማስታወቂያ ዓላማው ተጠቃሚዎችን አንድን ገጽ ሲጎበኙ ማስታወቂያውን ከገጹ ይዘት ጋር ሳያያዙ ማስታወቂያዎች እንዲያዩ መፍቀድ እንደነበር በማብራራት ፈጠራውን እንዴት እንደመጣለት ሲገልጽ፣ ዙከርማን አንድ ትልቅ የመኪና ኩባንያ የብልግና ገጽ ላይ ባነር ማስታወቂያ መግዛቱን ባየን ጊዜ በድንጋጤ የመጣ ነው ሐሳቡ። ገጹን ለመክፈትና ማስታወቂያ ለማስኬድ ኮዱን ጻፍኩኝ። ይቅርታ፣ ዓላማችን ጥሩ ነበር ብሎ ተጸጽቷል። 5ኛ ቦንግ ንጉዌን ፍላፒ በርድ ተወዛዋዥ ወፍ ከዓመታት በፊት ተወዳጅ የነበረ በተለይ በስልኮቻችን ላይ አብዛኞቻችን የተጫወትነው የጨዋታ አይነት ነበር። አስደሳችና ቀላል ጨዋታ ቢመስልም በጣም ሱስ የሚያስይዝ ነበር። በአስቸጋሪ ሁኔታዎች መካከል ያንን ቦታ ለማለፍ በሚደረግ አስደሳች ጥረትና በቀላሉ መጫወት የሚቻል መሆኑ ምንም እንኳን ተወዛዋዥ ወፍ እየወደቀች ጨዋታውን ደጋግመው ቢሸነፉም በሚቀጥለው ጊዜ የተሻለ እሰራለሁ ብለው እንዲያስቡ ለማድረግ ሱስ አስያዥ ጨዋታ ሆነ። ጨዋታው በቀን $45,000 አካባቢ ገቢ እያስገባ ከ50 ሚሊዮን በላይ ሰዎች ጨዋታውን ከኢንተርኔት ላይ ካወረዱትና ከብዙ ሚሊዮን ዶላር የማስታወቂያ ገቢ በኋላ ጨዋታው ውዝግብ አስነሳ። በጨዋታው የተፈጠረው ማስታወቂያ የዓለም ፕሬስ ትኩረት በመሳቡ ንጉዌን በጥሪዎች ትዊቶችና ኢሜሎች ተጨናነቀ። ይህም ሁኔታ ከአሁን በኋላ ልቀበል አልችልም ሲል በሕይወት ያጋጠመውን መጨናነቅ በትዊተር ገጹ ላይ አስፍሯል። ጨዋታው ግን ከመተግበሪያ ማከማቻዎች ላይ መነሳቱ የጨዋታውን ሕዝባዊነት ለማርፈን ብዙም አላደረገም። ንጉዌን የግድያ ዛቻ ደርሶበታል። ጨዋታው የተጫነባቸው ስልኮች በኢቤይ ላይ ለጨዋታው ብቻ ሲባል ከነስልኩ መሸጥ ጀመሩ። የመተግበሪያ መደብሮችም በቅጂ ጌሞች ተጥለቀለቁ። የቦብ ፕሮፕስት የቢሮው ክፍል ጸጸት። በ1960ዎቹ ሄርመን ሚለር ለተባለ ተቋም በአማካሪነት ሲሰራ ቦብ ፕሮፕስት አሜሪካ ክፍት ፕላን ቢሮ ከኪዊክ ቢሮ ጋር አስተዋወቀ። በ1997 ለኒውዮርክ ታይምስ እንደተናገረው ፈጠራው ለባለ እውቀት ሰራተኞች የአይጥ ጎሮ ከመምሰሉ ቢሮዎች የበለጠ የተሻለ ተለዋዋጭና ምቹ አካባቢን ለመፍጠር የተቀየሰ ነበር ብሏል። ኩባንያዎችም የእሱን ፈጠራ ገንዘብን የመቆጣጠሪያ መንገድ አድርገው ይመለከቱት ስለነበር የግለሰብ ቢሮዎችን በማጥፋት በክፍት ቢሮዎችና ካቢኔቶች ተካቸው። ፕሮፕስት በፈጠራው ለማዘን መጣ። እንዲህም አለ፣ በዘመናዊ ኮርፖሬሽኖች ውስጥ ኪዩቢክ ሳይዝ ማድረግ ወይም በትንሹ ኩባዊ ክፍል ውስጥ ማድረግ አዳይ እብደት ነው። 7ኛ ቪንሰንት ኮናር ኮሚክ ሳንስ በኮምፒውተር ትየባ ላይ ያለ ፎንት ነው። ከወደዳችሁ
ያላችሁት ስለ ተየባ ብዙም አታውቁም። የኮሚክ ሳንስ ፎንት ምንነቱ ያልታወቀ ተቺ አይደለም። እንደዚህ ያለው ይልቁንስ ዲዛይነሩና ፈጣሪው ራሱ ቪንሰንት ኮናር ከዎል ስትሪት ጆርናል ጋር ያደረገው ቃለ ምልልስ ነው። የሚገርመውና ኮናር ያንን አስተያየት የሰጠው ከጠሉት ስለመተየብ ብዙም አታውቁም እና ሌላ የትርፍ ጊዜ ማሳለፊያ ማግኘት አለብ ተብሎ ለፈጠራ የተሰጠውን አድናቆት ተከታትሎ ነበር። የኮናሬ አመለካከት እና ብዙዎቹ የሚጋሩት የኮሚክ ሳንስ ችግር በራሱ ቅርጸ ኮንፊ ሳይሆን ከመጠን በላይ አላግባብ መጠቀም ነው። ህፃናትን ያለመ የማይክሮሶፍት መተግበሪያ ለታይምስ ኒው ሮማን በንግግር ክብ ጥቅሶች ምትክ ለመጠቀም የተነደፈ ነበር። ኮናር ይህን ያህል በስፋት ጥቅም ላይ የሚውልና የሚሳለቅበት ይሆናል ብሎ አስቦ ባለማወቁ ተጸጸተ። ስምንተኛ፣ ቶም ካረን ራሌ ቾፐር። በ1970ዎቹ መገባደጃ ላይ ቢኤምኤክስ ወደ ከፍታው ከመድረሱ በፊት በተቆልቋይ እጀታ የታሰረ የሽቅድድም አይነት ያልሆነ ብስክሌት ከፈለጉ ራሌ ቾፐር ከጥቂት አማራጮች አንዱ ነበር። በሚሊዮኖች ተወዳጅ የሆነ ምቹ ኮርቻ፣ ለኋላ ተፈናጣጭ በቂ መቀመጫ ቦታና ግዙፉን የሃርሊ ዴቪድሰን እጀታዎች ያሉት እንደ አውሮፓውያን አቆጣጠር በ1970ዎች ውስጥ ከራሌ በጣም የተሸጡ ብስክሌቶች አንዱ ነበር። ነገር ግን ንድፍ አውጪው ቶም ካረን ባለፈው ዓመት ለቾፐር ተመልሶ መምጣት ጥሩ ምልከታና ቀና አመለካከት አልነበረውም። ለቴሌግራፍ እንዲህ ሲል ተናግሯል። ቾፐር በጣም ጥሩ ብስክሌት አልነበረም፣ በጣም ከባድ ነበር። ስለዚህ በጣም ሩቅ ማሽከርከር አያስችልም። ከላንድ መጨረሻ ላንድ ኢንድ ከተባለ ስፍራ እስከ ጆን አግሮት የተባለ ስፍራ ድረስ ለበጎ ዓላማ የጋለበ አንድ ሰው ነበር። እናም በመጨረሻ ብስክሌቱን ይረግመው ነበር ብሏል። ዘጠነኛ፣ ካምራን ሎግማን በርበሬ የሚረጭ። ካምራን ሎግማን እንደ አውሮፓውያን አቆጣጠር በ1980ዎቹ ለኤፍቢአይ በርበሬ የሚረጨውን ማጥቂያ ሰርቷል። ወደ የጦር መሳሪያ ደረጃ ለመቀየርም ረድቷል። እንዲሁም እንዴት ጥቅም ላይ መዋል እንዳለበት ለፖሊስ መመሪያ ጽፏል። ነገር ግን እንደ አውሮፓውያን አቆጣጠር በ2011 በካሊፎርኒያ ዩኒቨርሲቲ የተከሰተውን ክስተት ኒውዮርክ ታይምስ ትሁት ታዛዥ ተቃዋሚዎች ብሎ በገለጸው ላይ ፖሊስ ደማቅ ብርቱካናማ የበርበሬ ኬሚካልን መርጨታቸውን ተከትሎ ፈጣሪው ሎግማን ተናገረ። እንዲህ ያለ ተገቢና አግባብ ያልሆነ የኬሚካል አጠቃቀም ማንንም ሲጠቅም አይቻላቅም ሲል በፈጠራው መጸጸቱን ለታይምስ ተናግሯል። አስረኛ፣ ጆን ሲልቫን የቡና እንክብሎች። ጆን ሲልቫን የቡና ከረጢቶችንና ማሽኖችን ወደ የእንፋሎት የጆ ጽዋዎች ሊለውጣቸው በሚችልበት ጊዜ እሱ ስለፈጠረው ጭራቅ ምንም አያውቅም ነበር። የሲልቫን የፈጠራ እንደ ኔስፕሮሴ እንደ ታሲኖ ያሉ ስርዓቶች እንዲፈጠሩ አድርጓል። በሚሊዮኖች ለምንቆጠር የካፌን ሱሰኞች ከመቼውም ጊዜ በበለጠ በሱስ ለመዘፈቅ ቀላልና ምቹ አድርጎናል ብለው ይከሱታል። ከጥቂት ዓመታት በፊት እንዲህ ብሏል። አንዳንድ ጊዜ ስላደረግኩት መጥፎ ስሜት ይሰማኛል። እንደ ቡና፣ እንደ ሲጋራና ለሱስ አስያዥ አንድ ሌላ ንጥረ ነገር አገልግሎት ማቅረቢያ ዘዴ።